ሰላም ተመልካቾቻችን ሄለን መስፍን ነኝ እንኳን ደህና ቆያችሁን እንግዲህ በዛሬው ፕሮግራማችን ወላጆች በልጆቻቸው የትምርት ጉዞ ላይ ምን ያህል ተጽኖና አስተዋጽኦ ማድረግ እንደሚገባቸው የሚመክሩን የትምርት ባለሙያዎች ይዤላችሁ ወደ ስቱዲያችን ቀርብ ያለው እንግዲህ ዓለማችን በአሁን ጊዜ እንደሚታወቀው በጣም ቴክኖሎጂ በጣም የተስፋፋበት በጣም ኮምፓሬቲቭ የሆነ ግሎባል ኢኮኖሚ ነው የሚባልበት ጊዜ ነውና ታዲያ እንዴት አርገን ነው ልጆቻችንን ለዚህ ለወደፊት ማንኛውም አይነት ሙያ ውስጥ እንዴት አርገን ከልጅነታቸው ጀምሮ ምን አይነት ድጋፍ መስጠት እንዳለብን ሰፋ አድርገን ከእንግዶቼ ጋር እንነጋገራለን። እስቲ እንግዶቼ መጀመሪያ ላስተዋውቃችሁ። በመጀመሪያ ወይዘሮ ቢሄል አበበ። ወይዘሮ ቢሄል አበበ የሂሳብ የማት አስተማሪ ናት። የአንደርግራጁዌት ዲግሪዋን በሂሳብ ከሊበርቲ ዩኒቨርሲቲ ተቀብላለች። ማስተርስ ዲግሪዋን በስፔሻል ኤጁኬሽን ከሪጀንት ዩኒቨርሲቲ በዚህ በፌርፋክስ ቨርጂኒያ አካባቢ ውስጥ ቨርጂኒያ ቢች አካባቢ ከ15 ዓመታት በላይ የአስተማሪነት ሙያ ላይ ተሰማርታ ቆይታለች። አጠገቧ ደግሞ ወይዘሪት ማን ይደነቀ ከዚህ በፊት በሄለን ሾው ቀርባ ታቃለች። በዚህ ትምህርትን በተመለከተ ሷርም ባችለር ዲግሪዋን በቢዝነስ አድሚኒስትሬሽን ከኤቨርት ዩኒቨርሲቲ አይደለ፣ ከዛ ደግሞ ኤጁኬሽን ዲግሪዋን ደግሞ በጆርጅ ዋሽንግተን ዩኒቨርሲቲ አይደለ፣ ስፔሻላይዝ ያደረገችው ኤጁኬሽናል ካውንስሊንግ ላይ ነው። እሷም እንደዚሁ ከ15 ዓመታት በላይ በዚህ ስራ ላይ በፌርፋክስ በአነንዴል አካባቢ በሃይ ስኩል አሁን በስራ ያለች ግን ለብዙ አመታት በዚህ ስራ ላይ ተሰማርታለች። እና እስቲ ስለራሳቸው መጀመሪያ ትንሽ ቢነግሩን ደስ ይለኛል። ሁለቱም ወደዚህ ፕሮፌሽናቸው የገቡበት ታሪክ ደስ የሚል አጀማመር አላቸው እና ከዛ ልጀምር እስቲ። ወይዘሮ ቢሄል ነው መልሽ ከዚህ በኋላ አስተማሪ ወደዚህ ስራ እንዴት ገባሽበት? ትልቅ ክብር ያለው ስራ ነው እንግዲህ ልጆቻችንን አምነን ምንሰጣችሁ ለአስተማሪዎች ነው አይደለ? የሚገነባቸው የሚደግፋቸው የሚያቆማቸው ከማስተማርም በላይ አስተማሪዎች ብዙ ኃላፊነት አለባቸው እና እንዴት ወደዚህ ስራ ልምድ ውስጥ ይህን ፕሮፌሽን እንዴት መረጥሽ? እስቲ ከዛን ጀምርና ብትነግሪኝ ደስ ይለኛል። መጀመሪያ እዚህ ሾው ላይ ስለጋበሽኝ አመሰግናለሁ። እኔ ወደ አስተማሪነት የገባሁት በምርጫ አይደለም። በነገሮች አለመሳካት ወይም ተገፍቼ ወይም ወደዛ አቅጣጫ ተመርቼ ነው። ምክንያቱም አሜሪካን ሀገር አስተማሪ ሆኖ ለመስራት አንደኛው እዚያ ሀገር ተወልደሽ አክሰንቱም የሚያስፈልግ ይመስለኝ ነበረ። ደግሞ ከውጭም ሆኜ ደግሞ የአስተማሪ ሙያ ሳየው ኢትዮጵያን ብዙ የተከበረ ስራ አይደለም። ያው ካጣሽ የምትገቢበት አይነት ስራ ሆኖ ስላደግን በስተት ትልቅ ስተት እንደዛ ስላደግን አስተማሪ ሆናለሁ በእርግጥ ከልጆች ጋር የመስራት በተለይ ኦርፋን ምናምን እንደዚህ አይነት ነገር አስባለሁ ከልጅነት ጀምሮ። ወደ ፊት ሀብታም ሲሆን ይሄን አረጋለሁ የሚለው ነገር አለ። ግን ወደዚህ አስተማሪነት እንድገባ ያደረገኝ ያው ከኢትዮጵያ ሃይ ስኩል ጨርሼ እዚህ መጥቼ በማትስ ጨረስኩኝ። ስጨርስ ስፔሻላይዝ ያደረግኩት ሞር ወደ ኮምፒውተር ሳይንስ ነበረ። ግን የጨረስኩትም ጥሩ ጊዜ ነበር። 2000 ላይ ነበር የኮምፒውተር ፊልድ በጣም የበዛበት ጊዜ፣ ኮንሰልቲንግ ጃብ ብዙ የነበረበት ጊዜ ነበር። ጥሩም ኮኔክሽን ነበረኝ ወንድሜ ጓደኞች በጠቅላላ ኮምፒውተር ፊልድ ነው የሚሰሩት እና ስጨርስ በቃ በኔ ልብ በቃ ስራ አገኘሁ በሚል ነው ብዙ ኮኔክሽን ስላለ ማለት ነው። ግን በማላውቀው ምክንያት ይህንን ስራ ማግኘት አልቻልኩም። ኢንተርቪው ላይ ሄዳለሁ፣ መጨረሻ ላይ ሄድና አይሳካም። ከዛ ዝም ብዬ ኢንተርንሽፕ ስቲል ስራ ምናምን ሞያ ልምድ እንዲኖረኝ ብዬ አንድ ስራ ጀምሬ ነበር። እዛም ስሰራ ያው ኢንተርንሽፕም ስለሆነ ክፍያውም ብዙ የለውም፣ ግን ስራውም በጣም ያስደስት አልነበረም። ፕሮግራም ማድረግ ወይም የሚመጡትን ፕሮግራም የሆኑትን ኮምፒውተሮች ስለዛ ማኑዋል መጽሐፍ ነበር አንዳንዴ የምሰራ የነበረው እና በቃ እያዘንኩ ገባለሁ እያዘንኩ ወጣለሁ ገና ኢንተርንሽፕም ስለነበረ። ከዛ ለምን ሌላ ነገር አልፈልግም ይሄኛውም ጥሩ ስለማይከፍለኝ ያው ቢልምን ለመክፈል ስፈልግ ሰብስቲዩት ስራ አገኘው። ሰብስቲዩት አስተማሪነት ማለት ነው። ያው ፐርማነንት አይደለም። አስተማሪ በሌላ ጊዜ በሚፈልጉሽ ጊዜ ሄድሽ ትሰሪያለሽ፣ ካልፈለግሽም አትሄጂም ማለት ነው። እና በዛ ወደ አስተማሪነት ገባሁኝ። ያው የገባሁበት መጀመሪያ አስተማሪነት የገባሁበት ትምህርት ቤት ሳላውቀው የጠሩኝ እዚህ ሀገር ጁቬናይል ዲቴንሽን አይነት ከትምህርት ቤት የሚባረሩ ልጆች በጸባይ ከትምህርት ቤት ይባረሩ አንድ ግሩፕ ሆም ያስቀምጧቸውና ግን በትምህርት ወደኋላ እንዳይቀሩ ደግሞ የሆነ ሴንተር ይከፍቱላቸውና እዛ ለነሱ ትምህርት ይሰጣል።
እና እንደዛ አይነት ቦታ ውስጥ ነው የጀመርኩት። እሺ ጋብቺ በጣም ያስፈራል ምክንያቱም ኢንተርቪው ስታረገኝ እንዲህ ቢሆን ትቻዋለሽ ወይስ ትደኝ ያው ስራውን ስለምፈልገው አዋልኩኝ። ከዛ ቤት ጋብቺ ትንሽ ስለ እንደዛ አይነት ልጆች ማጥናት ጀመርኩኝ እና ብዙም ለሞክረውና ከአንድ ሳምንት በኋላ ካልሆነ ተዋለሁኝ ብዬ ነበር የገባሁት። ጋብቺ ግን እውነት ሳየው ቦታዬ እንደሆነ እግዚአብሔር የከፈተልኝ ባልፈል ባላሰብኩት መንገድ ወደ ቦታዬ እግዚአብሔር ያስገባኝ ቦታ ነው ብዬ ከዛ በኋላ ያው ወደ አስተማሪ ሰው ልጆቹን እንደ አልፈራሻቸው ነው እንደውም በቃ ይወደሻቸው የተስማሙሽ መጡ ማለት ነው። መጀመሪያ ስትገባ ያስፈራሉ ምክንያቱም ከሃይ ስኩል ፐብሊክ ሃይ ስኩል መግማር አይችሉም ተብሎ የተባረሩ ናቸው ክሪሚናል ባክግራውንድ ስላላቸው ማለት ነው። ወደ ጄል እንዳያስገባቸው ገና ህፃናቶች ናቸው 13 14 እስከ 18 ያሉ ናቸው እና ግን ስጋባና ሳይ ያው የልጆቹ ማን እንደሆኑ እንድታነብያለሽ ታሪካቸው እና እነዛ ልጆች ታሪካቸውን ስታነቢ ከምን አይነት ቤተሰብ እንደመጡ ስታይ ከሚጠጡ ቤተሰብ አባት እናቱን ከሚደበድብበት ቤተሰብ አባት ልጅን ለሴቱን ልጅ you know rape way እንደዛ አይነት ነገር ካረገበት ቤተሰብ የመጡ በጣም ንዴት የተጎዱ ልጆች ናቸው። የተጎዱ ንዴት ውስጣቸው በጣም የሞሉ ልጆች ናቸውና በቃ እኔ ሄጄ ፍቅር ነው ማሳያቸው ትግስት እግዚአብሔርም ሰጠኝ ትግስትና ብዙ ትግስተኛም ሰው አልነበርኩም ግን I guess passion እና compassion ስትሆኝ ለነዚህ ሰዎች እና በዛ ነው ወደ አስተማሪነት ከዛ እንግዲህ በስኑ ተከተል ስፔሻል ኤጁኬሽንም ወደዛው ለመቀጠል። በጣም ደስ የሚል ታሪክ ነው። የሶስት ልጆች እናት ነሽ? ልጆች አሉኝ። እንግዲህ መጀመሪያ ልጅ 10 አመቱ ነው መጨረሻ 2 ነው። ኦኬ ያ ወንዶች መሆናቸው ደሞ ሌላ ትግስት ደሞ ተጨመረብሽ። አላ በጣም ማን ያንቺም ደግሞ እንደዚህ ከልጆች ጋር የተያያዘ ነው ወደ እዚ ኤጁኬሽን ካውንስሊንግ ውስጥ የገባሽበት ቀደም እንደጠቀስኩት መጀመሪያ ዲግሪሽ በቢዝነስ ነው። ሶ ከቢዝነስ እንዴት ነው ወደ ትምህርት ቤት የገባሽ? መጀመሪያ እኔ በትምህርት ለባችለሬ በመሄድበት ጊዜ ጆርጅ ዋሽንግተን ዩኒቨርሲቲ ሰራተኛ ነበርኩ። እዚ ዋሽንግተን ቻለሁኝ። ሶ ቢዝነስ ባችለሬን ካገኘው በኋላ ልጆች አሉኝ ትዳራለኝ በትምህርት ዓለም ላይም ይያለሁኝ ልጆች ወልጄ ነበር እና በዛ በቢዝነስ ምንም ስራ አላገኘሁም። ያው መሰራውን ስራ ነው መሰራው ምንም ያሻሻለኝ ነገር የለም። ደሞ ኩሪዮሲቲ ያዘኝ በጣም የትምርት ሲስተም ልጆችን ለመርዳት እንዴት ነው መንቶች ልጆች ወለድኩኝ እና እንዴት እንደምረዳቸው የሃይ ስኩልም ይሁን የኤሌመንታሪም ይሁን የትምርት ቤት ሲስተም ስለማላቀ እዚህ ሀገርን እድሉ ስለነበረኝ እዛ ጆርጅ ዋሽንግተን በመሰራበት ጊዜ ያንን ስኩል ካውንስሊንግ ኤዱኬሽን ውስጥ ገብቼ ስኩል ካውንስሊንግ ስፔሻላይዝ አድርጌ ከዛ ተመረኩኝ። አሁን ከዛ አልፈሽ ለልጆች አልፈሽ ለማተው ትረጃለሽ ማለት ነው። ስለሱ እስቲ ገማርገን እንነጋገራለን ምክንያቱም ከትምህርት ቤቱ ስራ ውጪ የራስሽንም ኮንሳልቲንግ የሆነ ስራም ትሰራለሽ በዚህ ካውንስሊንግ በኩል። ስለዛም እስቲ አንቺው ላይ ልቀጥልና ስኩል ካውን ኤጁኬሽናል ካውንስለር ማለት ምን ማለት ነው? ሲሱን እንጀምርና አረፍት ወስደን እንመለሳለን ደሞ። እሺ ስኩል ካውንስለር ማለት አማካሪ የትምህርት አማካሪ ማለት ነው በአማርኛ ከተተረጎመ ትክክል። ፎከስ የምናደርገው ልጆችን በትምህርት በሙያ በራሳቸውና በህይወታቸው ላይ የሚያስፈልግ የትምህርት እርዳታ ወይም ስኪልስ የሚሰጥ አገልግሎት ነው የምንሰጠው ስኩል ካውንስለሮች። ያንን ለመስጠት ዴሊቨር የምናደርግበት መንገዶች አራት አይነት ናቸው። አንዱ ጋይዳንስ ይባላል። በጋይዳንስ በክላስሩም ገብተን የተለያየ ፕሮግራሞች አሉ ትምህርቶች አሉ ያንን እንሰጣለን ማለት ነው። እንዳስተማሪ ገብተን በፕሬዘንቴሽን በወርክሾፕ በተለያየ በተመሳሰሉ ነገሮች እንሰጣለን። ለምሳሌ ኢኩድ ቢ ስታዲ ስኪል ሊሆን ይችላል ኦርጋናይዜሽን ስኪል ሊሆን ይችላል ቡሊንግ ሊሆን ይችላል። በየደረጃቸው ከአንደኛ ክፍል ጀምሮ እስከ 12ኛ ክፍል የተለያየ ፕሮግራም አለ ካሪኩለም አለ እየገባን እናስተምራለን። ሁለተኛው ካውንስሊንግ ነው። ኢንዲቪጁዋል ካውንስሊንግ አለ ግሩፕ ካውንስሊንግ አለ። እሱ በክራይሲስ የሚመጣ ሊሆን ይችላል በመቸገር ሊሆን ይችላል ብቻ ተማሪው በትምህርቱ ላይ ጉዳት የሚያመጣበትን ነገር ካየን ካውንስል እናደርጋለን ማለት ነው። ሶስተኛው አድቮኬሲ ነው። እኛ ስኩል ካውንስለሮች ለተማሪዎች አድቮኬት ነን እና እንደ ጠበቃት ቆሙላችሁ አላችሁ ማለት ነው። እና ተማሪዎቹ
በትምርታቸው ሲታገሉ አስተማሪ የሚጎዳቸው ከሆነ በሌላም ነገር በተለያየ ነገር በቤተሰብም ሊሆን ይችላል የተለያየ ነገር ክራይሲስ በመናይበት ጊዜ በቤት ውስጥም ሊሆን ይችላል በአቢዩዝም ሊሆን ይችላል በተለያየ ነገር እሱን አይደንቲፋይ ማድረግ አለብን እሱን አይደንቲፋይ ካደረግን ለልጆቹ ቆመን ማድረግ ያለብን ነገር ሪፈር ማድረግ ካለብን ለሳይኮሎጂስ ለሶሻል ወርከር ለሐኪም ለሁሉ ነገር እኛ ነን እዛ ያለ ነው እኛ አይነን ለልጆቹ ከወላጆች ሌላ አራተኛው ፕላኒንግ ኤንድ ማኔጅመንት ነው ከዚህ ሁሉ ከካውንስሊንጉ ከትምርቱ ከመናመኑ ሌላ ስኬጁል እናወጣኛነን የ ስኮር ሪዘልታቸውን ያያየን የትኛው ክፍል መግባት እንዳለበት ሰፖርት ያስፈልጋዋል አያስፈልጋውም ይያልን ለልጆቹ የሚያስፈልጋቸውን የትምርት አይነት ምን ኮሬኮመንድ ምናደርግ እኛነን ሶ በዚህ አይነት መንገዶች በጣም የሰፉ ናቸው ተገልጸው አልቁም እንሰራው ስራ ለማለት ነው በጣም ሰፊ ነው ማለት ነው እስቲ ረፍት ወስደን سنመለስ ሰፋ ጠለቅ ይያልን የወላጆች ኃላፊነት ምንድነው የተማሪዎች ኃላፊነት ምንድነው ያስተማሪዎች ኃላፊነት ምንድነው የሚለውን እንነጋገራለን ረፍት ወስደን እንመለሳለን ተመልካቾቻችን እንግዲህ ከረፍት ተመልሰናል ቆይታችን ዛሬ ምናደርገው ያለነው ከማን ይደነቀና ከቢሄል አበበ ጋር ነው ስለ ትምህርት በተመለከተ ነው እንዴት ወላጆች ልጆቻቸውን በትምህርት መደገፍ አለባቸው የሚለውን ቆይታ ነው እናደርጋለንና ማን ከመጣችን በፊት ስለ education counselors የነገርሽን ነበርም ስለምትሰሯቸው ስራዎችና ወላጆች ለምን የናንተን እርዳታ መጠየቅ ይኖርባቸዋል መፈለግ ይኖርባቸዋል በልስቲ ለምን እንደው ለምን ወላጆች ወደ educational counselors መምጣት አለባቸው ታያለሽ እኛ counselors እንባል ለወላጅም ለአስተማሪም ለሁሉም ቁልፍ ነን ስለ ልጆቹ ምንመለከት ስለ ልጆቹ ጉዳይ ምንመለከት እኛ ነን ምናጠናው እኛ ነን የጎደለ ነገር የሚጨመር ነገር ካለ ምንናገረውም አፍም አድቮኬትም እንዳልኩሽ ነን ብየሻለሁ ለዛ ነው ወላጆች ለምንድነው እሱ መሳተፍ ያለባቸው ከሆነ ጥያቄው መሳተፍ ያለባቸው ስለ ልጆቻቸው ማወቅ አለባቸው ስለዚህ ማወቅ ያለባቸው እዛ አስተማሪ ሰባት አስተማሪ አለ አድሚኒስትሬተር አለ ማጋይ ሂዱ ስለዚህ ነው እኛ እዛ ያለ ነው እኛ የመጀመሪያ ኮንታክት ፐርሰን ነን ለወላጆች እና ስለ ልጆቻቸው ድክመት ማወቅ ቢፈልጉ ስለ ልጆቻቸው ጉብዝና ማወቅ ቢፈልጉ ስለ ልጆቻቸው እንዴት ዋለ ወይም ደግሞ የሶሻል ስኪልም ማወቅ ቢፈልጉ መግባባት ይችላሉ ወይ ልጄ ያፍራል እንዴት አድርጌ ምንም ሪሶርስ ማወቅ ቢፈልጉ እኛ ነው እኛ ጋር ነው መምጣት ያለባቸው እኛ ነን ምን ሰጣቸው ከዛ በላይ ደግሞ ከኛ አቅም በላይ ሆነ ነገር ካለ ደግሞ ሪፈር እናደርጋቸዋለን ማለት እናስተላልፋቸዋለን ለትክክለኛው ሰው ስለዚህ እኛ የወላጆች የመጀመሪያው ኮንታክት ፐርሰን ማለት ነው እዛ ትምርት ውስጥ በትምርት ቤት ውስጥ ለዚህ ሀገር ለአሜሪካን ሀገር እስቲ ቆይት ብለን ስለ ራስ ጎበዝ ኤጁኬሽናል ሰርቪሰስ ላይ ስለምትሰሩ ስራ ጠይቅሻለሁኝ ቢኮዝ ከትምርት ጋር የተያያዘ እርዳታ ሪሶርስ ነውና ግን እዛ ከመሄዴ በፊት የወላጆች ተሳትፎ በሄል በተለይ በአስተማሪነት ደረጃ እንዴት ነው እኛ ልጆች ሆነን ስናድግ ትምርት ቤት ብዙን ጊዜ ወላጅ ጧት ትምርት ቤት ያደርስሻል ማታ ፒክ ያደርግሻል ወይ አንዳንዴ የትምህርት ቤት በአል ካለ ይመጣል በተረፈ አክቲቭ የሆነ ኬር አያረጉም ማለት አይደለም ግን አክቲቭ የሆነ በጣም ትልቅ ሰፊ ተሳትፎ በልጆቻቸው ትምህርት ላይ በአብዛኛው ሳድግ እንግዲህ እንደዛ አልነበረም ይሄ የኛ ቤት ብቻ የሁሉ ወላጅ በቃ ትምህርት ቤት ምን ከፍለው ትምህርት ቤት ምን ወስደው አስተማሪ ጉዳይ ነው ቤት ደግሞ ልጆቼን ማሳደግ ነው አንዳንዴ እንደዚህ አይነት አመለካከት ሊኖር ይችላልና ጥቅሙን እስቲ ዋና ነገር you know ወላጆች ምን ያህል መሳተፍ እንዳለባቸው ካስተማሪ አንጻር ካንቺ ብትነግሪን ጥሩ ጥያቄ ነው እኔ በበኩሌ ካየሁት እንዳልሽው ትክክል ነው እዚህ ማገር ብዙ you know about 70% የሚሆኑት ወላጆች እንደዛ ናቸው ልጆቻቸው በባስ ይሄዳሉ ይመጣሉ ብዙ ከልጆቻቸው ጋር ጊዜ አያሳልፉም ግን አንድ ነገር ማሰብ ያለብን እኔ አሁን ሃይ ስኩል አስተማሪ ነኝ እዚህ ሀገር በአንድ ክላስ ውስጥ ከ25 እስከ 30 ልጅ አለኝ ማለት ነው አጠቃላይ በኔ እንትን ያለኝ ወደ 130 ተማሪ አስተምራለሁ ማለት ነው አሁን 130 አስተማሪ ማለት ያንዳንዱን ችግሩን ልነግርሽ እችላለሁ ግን
دویی لولاج کلیه نسفل کالیه مالات گزیم میلنجم ساعتم میلنجم که اتوم لالسانو مزگاج سال لبین بزوم ماره گال لبین کن اندولاج کن یالش ولت لجنا بیوزه سوست لجنا مینورش سوست ول جوش کن تمرتات چون دیتند دوالو کنات چون دیتند دنبر لام کتاتل ای کبدم لولاج لاندسو ای لجن مسدق و دامن فلگا وید رو به تمرت مادق کافل لگن یاستماری بچه سرایدلم ولج مجمریندم فرست هندیم یعنی ولج یالجوچون پتانسیال مایت یالجوچون فلگوت یالجوچون ولو بکن بکن تکاتلو مت ایک امیچل ولج نه نه یا ولج بات آمت لکالا فی نت هلا بات اندال شوک ادم بزو می تاینه گرگن ایدلم یا ولج می مسلات شو اینی لات مرتیت کافل کدرس ادرسیس کامت آدرس اسکابر لاس کاتت آدرس بلونو میتاوت گن نزی لجوج بتلی اگه یو نو ادگت درجه لایلو ماچوریتوم لاینوراچو ایچلال بسلتم لاینوراچو ایچلال لنا تکاتاتلش یمی فلگ انچی اندی درسولش و ایم دمو چلو تاچو لیا درساچو دمی چلو اندی درسو کفلگ شوالج ایم جم مریاو بو تاییزو بلالجو تمرت مسلف یالبت اندان دیتا دیا دکمه تو اینو اندان دی کد بیم فرتوم لیون شلال ولی جهان لمسالی اینی اوک اتو کلی لین کاست ماری گاندی ترگی نو من نگاه گرو من اینت یک اینو مت یک علب بیم انوولف مالت من مالت نو یه میلون ستیتنش من اینی مسلال بتلی کایش اچو بد ام اکتیوی هنو ولی جوچ من دنو میادر گود یه میلون مسلالی بت سچ اینستی مدام درو اینکتی ندال کوش لجورتشن ست کتاتی و ایم اینولف ستارگی کتلند کت تمرتی که گبوجام روی کتمرتی که مگواته چوب بید سلیت مرت ABC ماسکوتاری هون هاهم ماسکوتاری هون تجمع ریال لش مالت نو که زاید دگوسیم تو بعد درجات چو یه میسفل گچون نگر تازه گجالش ماتنات یال بچون نگر کاله آن دان نگرچ مردات چالش کن آهنی یال لش ربکی تمرت درجه بته لیزی هاگر یال لوا لجورتش یا یه لامدود یه تو یعنی یه تمرت درجه نو زیاد اگر متول جو چاچو و دیاو آنکال لامد و دیاو سیستم مسکفت او باچو لیهانی چنال کن این دوالج لجشن سه کتاتی و مات آنها که هنر یه معنب که هنر همورکونی مایسره که هنر سکت مریسی مات آمیاره گون نگر مایت انشلال بزاله یا لج ما یاد آنها نوی آت آنام این دیات آناس بوت علوی متو دفترونی میاسکم متبت کوچولو یه میزه فبت کلیلا دسترکشن ماله تا هم بذوق زی اینجا بیتم مجمع ریالای اندام تو هم ورک میسر راو دینینگ روم تیبل نه که از رات لیک ارسال بالو آن سیب بالا که از ورک اتیت افال این دزاینت چگرال لگن کاینو انتن یا اینجا بیتم ونی است که کلیلا من دنو یان دان دوله تول جوچیت مرتی درالو ولت توم ی راستشو دسکالاتشو سیم تو کت مرتی بیت بیت اچنم تاب بابم بتوان لب چاچو دسک تازه گاش تولات چال سیم تو دفترچون نه باگچون اسکم تاو رات اسکی کار بدرس وای سنا اسکی کار بدرس زای سرالو آل بو تال تازه گاش تولات چال مالت نو اینی مردات بالچنم مام به بالچنم وای میسروتن مات مارگن قام بالچن بو تا به مزه گاجت نجی یاد انا نوی بیه یانن به مکوت آتر مردات چنالله مالت. پارتیسپیت مارگ مالت نو آن دندی. اینگر آمد آزور بلو وین تن مت آسنل پرایوریتی نو کالن تمرتی بیتون. یه تمرتات چو گدای لنجا. نمبر وان پرایوریتی نو کالن. بس راچن مسایت هلا بن مالت نو. آره بن منسات اوت هم مسایت هلا بن مالت نو نمتیو. آره. آره. وقت یه چنین سن ناس براسو لالج. که باجت است یه لجوجو مجمع ریابوت هم از هلا بات. دسک مغزات گنزف کالی لنج. کن هدیه لسور گیفت مگزات آم بزوق زنیا هزب من دنو سوشال لایف لایت اکوران لسور گنزه وای لسور لذت مادرگ کن زیگا لجش یه میسفل کن نگر حالا مالش لات مالت نو سلزی پرایوریتی وی لجش ایجوكیشن کهونت رو در جان لیدرس کهونه زیگا آند یو ارب بیزاعست وایت انات بوتا مزگاجت مجمع مرا بوتا لیزی کبال مالت نو بیانو ماسلو من نیم چمرونه گرای زیلم چمرونه تکمونه تو که مامان دنوا سوت ناتا درگو، وقتی تو یه مدت او لجوج چاچو یه تصادف و لجوج کالو، لجوج چاچو علامت چون گفیاد درسالو، یه تمرت علامت چون گفیاد درسالو، کالجیچ درسالو، تو رو سرایزالو، موعین ورا چال،
በራሳቸው በጣም ይተማመናሉ እና ጎበዝ ተማሪዎች ነው የሚሆኑት እና ኢንዲፔንደንት ለርነር በራሳቸው ራሳቸውን ይቻሉ ይሆናሉ። ያ ውጤት ብዙ ተደጋግሞ ታይቷል። ስለዚህ የወላጆች ሰፖርት እና you know መሳተፍ በልጆቻቸው ትምህርት ጎዳና ላይ በጣም አስፈላጊ ነው። ስለ ሪሶርስስ ቲ ስናወራ ማን ይዋና አንቺ የምትሰሪበት አላማ አንዳንድ ጊዜ ወላጆች ልጆቻቸው ሲደክሙ በማንኛውም ሳብጀክት ሊሆን ይችላል ወይ በቃ ወይ ቱተር እንቅጠርላቸው ወይ you know አንዳንድ የምንወስዳቸው እርምጃዎች አሉ ወይም ካለመረዳትም የምንናገራቸው ነገሮች አሉ። ሶ ድክመት በልጆቻቸው ላይ ሲያዩ እነዚህ ነገሮች ኮንሲደር ቢያደርጉ እንደ ሪሶርስ ጥሩ ነው ብለሽ ምንታምኛቸው ነገሮች አሉ? ሪሶርስ በጣም አስፈላጊ ነገር ነው። አንድ ሪሶርስ አይበቃ። ትምህርት ቤት ራሱ አንድ ሪሶርስ ነው። ከትምህርት ቤት ቆይቶ ካስተማሪም እርዳታ ማግኘት አንድ ሪሶርስ ነው። በጣም ብዙ ሪሶርስ ትምህርት ቤት ውስጥ ይሰጣሉ። እሱም ማወቅ አንድ ራሱን የቻለ ሪሶርስ ነው። የውጭ ሪሶርስ ማለት ደግሞ ለምሳሌ አንድ ወይ ልጅ ሂሳብ የደከመ ቢሆን ብዙ ጊዜ ወላጅ ቱተር ነው መቅጠር የሚፈልገው። ቱተር ከቀጠረ ያ ቱተር ምን ያህል እንደሚያስተምረው አያውቅም። ያ ልጅ እንደገና ይወድቃል ፈተና። ለቱተር ይሄን ያህል እየከፈልኩኝ አሁንም አያልፍም ይባላል። ችግሩንም ማወቅ ያስፈልጋል። ቱተርም ተከፍሎ ያ ልጅ ካልገባው ወይም ደግሞ ትምህርት ቤት ማስተማሪያ ሰምራ ካልገባው አንድ ችግር ሊኖር ይችላል በልጁ ላይ። እሱንም ኮንሲደር ማድረግ አለ። ግን ሪሶርሶች በየአይነቱ ቢሆኑ ጥሩ ነው። የተለያየ ሪሶርስ ከላይብረሪም ሊሆን ይችላል፣ ከጎረቤትም ሊሆን ይችላል። ጎበዝ ልጅ ከተለያየ ሰው እየጠየቁ ሪሶርስ ማግኘት ጥሩ ነው። ምሳሌ መስጠት የምችለው እኔ በማቀው ነው። አሁን እኛ ኮሚኒቲ ውስጥ ወይ እኛ ትምህርት ቤት አካባቢ በማየው 15 ዓመት ኦብዘርቭ ባደረኩት ነጮቹ ወይም ኤዥያኖቹ በትምህርት ቤት ብቻ ሪሶርስ አይጠቀሙም። ሌላ ሪሶርስ የራሳቸውን የቻለ አላቸው። ለምሳሌ ቻይናዎቹ እኛ ትምህርት ቤት አሁን አናንዴል ስኩል ነው መሰራው አይደለም፣ አናንዴል ሃይ ስኩል ሰንዴ ስኩል የሚባላላቸው ጠቅላላ ሁሉ ነገር አላቸው። ከሂሳብ፣ ከኢንግሊሽ፣ ከማት፣ ሳይንስ፣ ሙዚክ ኤቭሪቲንግ ሁሉ ነገር አላቸው። እና ምን ያረጋሉ? ወላጆች ሪሶርስ አው ቀኑ ሙሉ ነው የሚከፈተው። ትምህርት ቤቱ ተዘግቷል ለነሱ በቃ ያንን ተከራይተውታል ትምህርት ቤቱን። እሺ። እና ጠቅላላ ክፍሉ በሙሉ በነሱ የተያዘ ነው። ልክ የቀን ትምህርት ቤት ነው የሚመስለው ግን በሁድ ቀን ሰንዴ ስኩል ነው። አው ዋው። እና ሰው መጥቶ ሂሳብ ያጠናሉ፣ ሙዚቃ ፕራክቲስ ያረጋሉ። በጠቅላላ ዋው፣ በጠቅላላ እረፍት የለም ማለት እረፍት የለም። እና ኢትዮጵያን ኮሚኒቲ እንደዛ አይነት ሪሶርስ ቢኖረው ጥሩ ነው። you know በየአይነቱ ሪሶርስ የውጭ ሪሶርሶች አሉ። በእኛ ኮሚኒቲ ውስጥም አለ። እኔም ራሴ አንድ ሰርቪስ አለኝ የምሰጠው። እዚህ አድቨርታይዝ ለማድረግ አልመጣሁም እንጂ ሌላ ቆይ ግን ስንመለስ እረፍት ወስደን ስንመለስ ሰፋ አድርገን ብንነጋገር ደስ ይለኛል። ምክንያቱም ብዙ ለራሳችን የምንወስደው በተለይ ለኮሌጅ ልጆቻችሁን የምታዘጋጁ ያላችሁ ሰዎች ከእረፍት ስንመለስ የምናነሳቸው ጥያቄዎች በጣም ጠቃሚ ስለሆኑ እንነጋገርባቸዋለን። ሰፋ አድርገን እንመለሳለን። ተመልካቾቻችን እንግዲህ ከእረፍት ቆይታችን ተመልሰናል። አንድ በጣም ነካ አርገነው ዳሰሰነው ብንሄድ ደስ የሚለኝ ምንድነው አንዳንዴ ግራ ሊገባን ይችላል። እንደ ወላጆች ነው ከወላጆቻችን ያየነው ነው እኛም ወደ ልጆቻችን የምናስተላልፈው ጥሩንም መጥፎንም አካሄድ ማለት ነው። ልጆችን ስናሳድግ ለትምህርት ብቻ ሳይሆን ለማንኛውም ነገር እና እናንተ የትምህርት ባለሙያዎች በመሆናችሁ እዚህ ሀገር እንደው ዱዝ አንድ ዶንትስ የምንብለን ምናረጋቸው ምን ከፋፈላቸው ነገሮች አሉ? ምን ማረግ አለባቸው ወላጆች አንድ ልጃቸው እየደከመ ከመጣ በአንድ ሳብጀክት ወይም በማት ይሁን በማንኛውም አይነት ምን ነገር ቢያረጉ አነጋገርም ስታይል ሊሆን ይችላል ምን ነገር ቢያደርጉ ጥሩ ነው ምንስ ነገር ከማድረግ ቢቆጠቡ ጥሩ ነው ብላችሁ ታስባላችሁ? እስቲ ቢሄል ካንቺን ጀምር። ኦኬ ያው ይሄ ትልቅ ሰፊ ነው ግን ያው አንዳንድ ኤግዛምፕሎች እየሰጠሁሽ ከራሴ ምሳሌ እየሰጠሁሽ አይ ቲንክ በእንትን ብለው ጥሩ ነው ብዬ አስባለሁኝ። እኔ ያው አዲስ አበባ ነው ሃይ ስኩል ከልጅነቴ ተምሬ ሃይ ስኩል ስጨርስ አንድ አመት ተምሬ ነው ወደዚህ ሀገር የመጣሁት እና እኔ የነበረኝ አስተዳደግ አሁን በሃይ ስኩል ደረጃ በተለይ የነበረኝ ጥሩ ኤክስፒሪንስ አልነበረኝም ወይም ጥሩ በጣም ጎበዝ ተማሪ አልነበርኩም። ያው ዝቅተኛ ከተባሉት
ነኝ የነበርኩት እና ዝም ብዬ አንድ ጊዜ ሳስበው ለምን አልሰራሁም ለምን አይገባኝም ነበር ማለት ነው አሁን እዚ ከዲግሪ ማስተርስም እንዲኖረኝ ያደረገኝ ምንድን ነው ብዬ ሳየው አንደኛው ነገር ትልቁ ነገር ሰፖርት አልነበረኝም ቤተሰቦቼ ሁለቱም የተማሩ ናቸው ለትምህርት በጣም ፕራዮሪቲ የሰጡ ናቸው እዚ ሀገርም የመምጣታችን ትልቁ ምክንያት አዲስ አበባ ያለው ትምህርት ቤት ዩኒቨርሲቲ መግባት የምንችልበት ቻንሱ እየጠበበ ሲመጣ እናቴ ወደዚህ ስራዋን ቤቷን ኑሯን ጥላ እኛ ልታሳድግ ወይ እኛ ወደ ትምህርት ቤት እንድንገባ ወደዚህ መጣች ማለት ነው ግን እኔን እንዴት እንደሚረዱ በደንብ አላወቁትም ብዬ አስባለሁኝ አሁን ሳስበው ምክንያቱም ኢትዮጵያ የተለመደ ነገር ስላልሆነ ያው አጥኒ እንዲህ አድርጊህ ነው እንጂ ለምንድን ነው እች ልጅ አጥንታ ወይም የማይገባት ወይም ጥሩ ውጤት ማታመጣው ተብሎ ኬዝ ባይ ኬዝ ለምን ማትሱ ጥሩ አትመጣም ወይም ሂሳቡን እንግሊዘኛውን ተብሎ እያንዳንዱ ሳብጀክት ተይዞ አልተደረገልኝም ብዬ አስባለሁኝ ይሄ ደግሞ ብዙ ሁሉ ቤት ያለ ነገር ሁሉ ቤት ያለ ነገር ነው የምታስቢው በቃ ሱ ሰነፍ ስለሆነ ነው ሱ ሩጭ እኔ ጨዋታ ያው ሶሻል ነገር ወዳለው በርግጥ ጨዋታ ስለምታበዛ ነው ብለን እንዘጋዋለን እና አንድ ማስተዋውሰው ታሪክ ምንድነው እናቴ ልጅ ያለው እንዲ ስደክም በቃ ይሄን አስጠናቻለሁ ብላ ሳይንስ ይሁን አስጠናችኝ መጀመሪያ ሴሚስተር 30 ነው 35 ነው ያገኘው ከመቶ ነው የሚቀጥለው ሴሚስተር ግን ወደ 90 ነው ያመጣሁት ዋው እሷ ስላስጠናችኝ ማለት ነው ማለት ሳስተስጠናኝም ቀላል ጊዜ አልሰጠዋትም ውጭ መሆን ፈልጋለሁ ስላት ውጭ ተወስደኛለች ቁጭ ብላ አንብቢ አንቺ ስላት አነባለች ወይም ድጋሚልኝ ወይ አንዳንዴ ኩዌዝ አድርግኝ እላታለሁኝ እና እንደዛ በጣም ለፍታ ያንን አንድ ሳብጀክት ላይ በጣም ማረሰው እሱ ነውና እንዴ ብትቀጥል ኖሮ ያንዳንዱ ትምህርት ላይ አንዴ የራሴን ጪዬ ማጥናት የምችልበት ደረጃ ደርሳለሁ ብዬ አስባለሁኝ እኔ አሜሪካ ከመጣ በኋላ ነው ማጥናት ወንድነው እንዴት ነው መሸምደድ እንዴት ነው ስኪሉን ለማዳበር የቻልኩት እዚህ ሀገር ከመጣው ሳይ ለካስ መጽሐፍ ተከፍቶ ይነበባል ለካስ ሃይላይት ይደረጋል እንደዛ ነገር ያወቅኩት እንዴ ነውና አሁን በዚህ አጋጣሚ መናገር መፈልገው ለወላጆች እያንዳንዱ ልጅ የተለያየ አይነት መማር ዘዴ ያለው ወይም ሪቴሊንግ የራሱ የሆነ አለ እኔና ወንድሜ የተለያየን ሰዎች ነን እኔ ቁጭ ብዬ አነባለሁ እኮ ቁጭ ትምህርት ሰዓት አጥኖ እንባላለን አባቴ ይቀመጣል ሁለታችንም እንቀመጣለን ግን እኔ አንድ ሰዓት በኋላ ምን አነበሽውቲኝ እኔ በዛ ሰዓት ሌላ ነገር ነው ማስበው እንጂ መጽሐፉም ደፍተሩም ተከፍቷል አልሰራውም በቃ አት ፎከስ ማድረግ አልችልም ነበር ማለት ነው እና አንዳንዴ አባቴ ለምን አንተ ኩዌዝ አታረገኝም ስለው ዝም ብለሽ አንብቢ ባላለሁኝ እንደዛ ነው እሱም ያነበው ምክንያቱም እሱ ያነበበ ነው ካለው እንትን አንጻር ማለት ነውና አይ ቲንክ ያንዳንዱ ልጅ የራሱ የሆነ የመማር ዘዴ እንዳለው አውቀን ወይ ሴት ልጅሽን ወንድ ልጅሽን ወይም ያሉሽን ለብቻቸው አድርገሽ ያነጋገርሽ ኦኬ ምን ላድርግ ይሄንን ትምህርት ዝቅጠኛ በጩኸትና በዱላ ሁላ አይሰራም ማሽ ዱላ ይሰራል የተወሰነ ያህል ግን ከተወሰነ ድሜ በኋላ አይሰራም ወይ ጩኸት ሁሌ ማማረር አንተ ሰነፍነ ስለማይገባህ ነህ ማለትና ልጅህን ወይም ከሌን አታይም ማለት አይሰራም ልክሌ ራሱ እንትን አለው አንቺ ራስሽ ነገር ያን ልጅ ስፔሲፊክሊ ምንድነው ችግር ብለሽ አውርተሽ ወይም ማረግ የሚቻል ቁጭ ብላችሁ ብትጽፉት አባትም እናትም ቢሆን እዚህ ላይ እናት ብቻ ከመታተኩር ሁለቱም አዘ ፋሚሊ ትምርት ኢምፖርታንት ነው ጥሩ ውጤት እንድታመጣ እንፈልጋለን እኔ ምን ልረዳህ እችላለሁ ለምንድን ነው ሂሳብ ይወደከው ለምንድን ነው ሂስትሪ ያላለፍከው ብለን ያንን ልጅ ብናማክረው ልጁ ራሱ አይ እንዴ ስለሆነ ነው ቢለን ያንን ጽፈን ኦኬ አሁን ስላላነበብኩ ነው ቢል ኦኬ እንድታነብ ምን ላድርግ ፕሮግራም አለ ወይ ሂስትሪን መታጠናበት ሰዓት ከትምርት ቤት ሲመጣ ያለሽ ምንድነው የሚያረጋው መቶ ክፍሉ ይገባል ክፍሉ ምንድነው የሚያረጋው ክፍሉ ውስጥ ምን ዲስትራክተሮች አሉ ገባሽ ቴክኖሎጂው ምኑ አሁን በተለይ በጣም ዲስትራክት ያረጋል ኮምፒውተር ላይም ቢሆን የጻፍኩ ነው ቢልሽም የተለያየ ነገሮች ይመጣል ፌስቡክ ላይ ነው አዎ ፌስቡክ ላይም ሊሆን ይችላል እና ኮምፒውተር እንደም ማኒ ስትናገር ሪሶርሶች አሉ ካለችው በዚህ ዘመን ትልቁ ሪሶርስ ኮምፒውተር ነው any topic research ማድረግ ትችላለች any አሁን በተለይ እዚህ ሀገር ማትስ ከበደን ቢሉ any quadratic equation ቢሆን ታይፕ ብታረጊ 10 ለሰን በዛ ላይ ይወጣልሻል ግን ያንን እየሰማ ነው ወይ ኖት እየወሰደ ነው ወይ እየጻፈ ነው ወይ ኩዊዝ ማርኪንግ ካለሽ ኩዊዝ አድርግ መልሶ ማንንም ጥያቄ ማንበብ ነው ትክክል አመጣ ወይ ቼክ አድርጊልኝ ቢልሽም
አንዳንድ ብዙ መጻፎች ከኋላቸው መልሳለ ቼክ ቆይ እና ኢንካሬጅ ያደረግን በፖዚቲቭ ሪኢንፎርስመንት ጥሩ ያረክነው ካሁን ደሙ ሌላው ትልቁ ነገር ከኤፍ ወደ ኤ እንዲመጣ መጠበቅ የለብን የመጀመሪያ ያገኘው ኤፍ ከሆነ እስቲ ከኤፍ ወደ ዲ ድረስ ከዲ ወደ ሲ ይምጣ ከሲ ወደ ቢ ከቢ ወደ ኤ እንደዛ እንትኑን የምናወጣለት ጎል መድረስ የሚችልበት ካልሆነ ፍራስትሬትድ ይሆናል ገባሽ አሁን ኤፍ አግኝቶ ለሚ ወርቅ ከሆነ አንድ ፈተና ካለ ማለፍ ካቃተው ከ50 ወደ 60 ከደረሰ ያንን ኢንካሬጅ አርገሽ ሚቀጥለው ደግሞ አሁን ደግሞ ከ60 ወደ 70 ከ70 ወደ 80 ሜቢ ሄ አመት ሁለት አመት ሊፈጅ ይችላል ግን በደፊት ማድረግ የምትፈልገው ያ ልጅ በራሱ አጥንቶ በራሱን ረድቶ ትልቅ ደረጃ ላይ እንዲደርስ tools እየሰጠሽ ነው ማለት ነው give up እንዳያረግ ራሱን ወደ ኋላ እንዳይቆርጥ ማለት በጣም ትልቅ ነው ማን እዚ ላይ ምን ተጨምራል በተለይ ከካውንስለር አሁን አንቺ ብዙ ጊዜ ታጠፋለሽ ከልጆች ጋር እንደዚህ በትምርት በመምከርና እስቲ ከዛ ደግሞ ያን ታስ የመጀመሪያው ሐላፊነታቸው የወላጆች priority ለልጆቻቸው መስጠት ነው ከሁሉ ነገር ከcommunity service ከsocial ለራሳቸው የሚያደርጉት ነገሮች በcommunity ውስጥም ሆነ በሌላ ነገር ከልጅ የሚበልጥ ነገር የለም መጀመሪያ ለዛች 12 አመት እስከሚጨርሱ ድረስና ኮሌጅ እስከሚሄዱ ድረስ ሁሉ ነገር እርግፍ አድርገው ለልጆቻቸው አንደኛ priority መስጠት ያለባቸው ኃላፊነትም አለባቸው እሱም ማድረግ አለባቸው ያ እምነቴ ነው ይደሞ ይሰራል እና 100% attention መስጠት አለባቸው ለልጆቻቸው መከታተል አለባቸው ትምርት ቤታቸው እኔ እንግዲህ ዱስን ነው ማወራው ኮንታክት ትምርት ቤቱን ኮንታክት ማድረግ አለባቸው አስተማሪዎቻቸው መጀመሪያ ትምርት ቤት ሲከፈት ማድረግ ያለባቸው ያስተማሪ በሙሉ ስም ይዘው የካውንስለር ስም ይዘው ኢሜል አድርገው እኔ ከሌ ይባላለሁ የከሌ አባት ነኝ ወይ እናት ነኝ እና ካሁን ወዲህ ለሚያደርገው ትምርት ርምጃዎች በሙሉ ፕሮግረሶች በሙሉ ቢደክም ምንቢል መጨረሻ ላይ መስማት አልፈልግም ፕሊስ ኢሜል ሚ የሚል ነገር መጻፍ አለባቸው እና ኮንታክታቸው በዛ ከተጀመረ አስተማሪ ሁልጊዜ ኮንታክት ያደርጋቸዋል ካውንስለር ኮንታክት ያደርጋቸዋል ኢንፎርሜሽን ስለልጃቸው ሁልጊዜ ይሰማሉ እና ምንም አያልፍባቸው ማለት ነው እና ጥናት በሚያስፈልግበት ጊዜ እነሱ ቲቪ ያዩ ልጅ አጥና አታጥና ጭቅጭቅ አይሰራም ራሳቸው እርግፍ አድርገው ተተው አብረው ተቀምጠው ልጆቻቸውን ማስጠናት መቻል አለባቸው በተለይ እስከ ልጆቻቸው አድገው ራሳቸው በራሳቸው ሞቲቬትድ ሆነው አጥኚ ካልሆኑ በስተቀር አንብብ ዝም ብሎ አንብብ ማለትም አይሰራም አብረው ያነበቡ ማስነበብ ይችላሉ እንደዛ አይነት ልማዶችን ማስለመድ የሚችሉት ወላጆች ናቸው አንዳንድ ቀድም ትንሽ ጠቅሰነው ነበር አንዳንድ ወላጅ አሁን ለምሳሌ ልጅ የሚያጠናውን ነገር ኒ ለረዳው አልችልም ከኔ በላይ ነው ውቀቱ አሁን አልፎብኝ እኔ ማልተማርኩም ለሚል ወላጆች ምን ምክር ትሰጣላችሁ ወላጆች ማወቅ የለባቸው ሁሉን ነገር ሁልጊዜ አፕዴትድ ስለሚሆን ትምርቱም ራሱ ትምርት ቤት መሄድ አለባቸው አብረው ለመሄድ ልጆቹ በጣም ልቀዋል ግን ሪሶርስ አለ ያንን ሪሶርስ ማወቅ አለባቸው ለምሳሌ ልጁ ካልኩለስ አልገባው እንደሆነ የካልኩለስ አስተማሪ አለ ትምርት ቤት ውስጥ አስተማሪዋን ጠይቆ ሌላ ሪሶርስ ምን ማግኘት ይችላልው ቢላት አስተማሪዋ ሚሊዮን ሪሶርስ ተሰጠዋለች ካውንስለሯ ጋር ቢደውል ሚሊዮን ሪሶርስ ተሰጠዋለች ስለዚህ ሪሶርስ ስላለ እነሱ ማስጠናት የለባቸውም እና ብዙ ሰርቪስ አለ የሚሰጥ ውጭም በገንዘብም እየተከፈለ ማለት ነው አፎርድ ማድረግ ለሚችል ስለዚህ ያንን ሰርቪስ መጠቀም ይችላሉ አንድ ቅድም የጠቀሽው ነገር በሄል ስፔሻል ኤጁኬሽን ብለሽኝ ነበር በያን በሱ ነው የተማርሽበት ነገርና አንዳንዴ ለብዙ ጊዜ ተደጋግሞ ልጆች ባንድ ነገር ከደከሙ እንዴት አርጋችሁ ነው ዲተርሚን የምታረጉት ይሄ የስፔሻል ኤጁኬሽን ጉዳይ ነው ብላችሁ አሁን ከሷ ከተናገረችው አንድ ሐሳብ ልጨምርና ወደ ስፔሻል ኤጁኬሽን ልግባ ሌላው ትልቅ ወላጅ ሊረዳ ይችላል ብዬ ያየሁት በተለይ እዚህ ሀገር ልጅሽ ሁሌ ሲመጣ ባይንደር በተለይ ወንዶች ላይ የማየው ትልቁ ችግር ምንድነው ኦርጋናይዜሽን የላቸው ዛሬ ምን ሆምወርክ እንዳለ ፕሮጀክት እንደተሰጣቸው ያንን አያቆም ይረሳሉ ማለት ነው ስለዚህ አይ ቲንክ ቻርት ቢኖር ፕሮጀክት ካለ አስቀድሞ ኦኬ ፕሮጀክቱ በዚህ ቀን ነው ዱ የሚለው ልጆችን መጠየቅ ማለት ነው ከትምህርት ሲመጡ ምን ተሰጣችሁ ዛሬ ሂሳብ ምን ተማርክ ምን ሆምወርክ አለ ያንን ማየት ይችላሉ ማስረዳት እንኳን ባይችሉ ባይንደራቸው ነው ስለያውጡና ለይ ባይንደሩ በተለይ እዚህ ሀገር እኔ ከማስተምራቸው ተማሪዎች ቦርሳቸውን ከፍተሽ ስታይ ወረቀት ማአት ነው ያለው ምንም ሳይመጡ ብዙ ነገር መስጣቸው በወርክሺት ነው
ያንን ወርክሺት ፕሮግ እንትን ባይንደራቸው ስከተው የዛሬ ቀን ጽፈውበት ዛሬ ይሄ ነው ብለው የሚያስቀምጡት በጣም የተወሰኑ በተለይ ሴቶቹ ናቸው እንጂ ወንዶቹ በጣም በዚህ ላይ ችግር አላቸው። አሁን ወላጅ ይሄንን ሊረዳ ይችላል ባይገባው ሂሳቡን ከሂሳብ ጋር ሳይንሱን ከሳይንስ ጋር ኦርጋናይዝ ኤቭሪዴይ እንዲያደርግ ልጁን ዛሬ ባይንደርስቲ ወይ በሳምንት አንዴ ባይንደር ቼክ አረጋለሁ አስተካክል ባይንደርህን ብትዩ ልጅሽ እንደምታረጊ ቦርሳሽ ቦርሳውን ከፍተሽ እንደምታይ ስለሚያቅ ያንን ያስተካክላል። ፕሮጀክት ካለው ቀድመሽ አሁን ፕሮጀክቱ ሜይ ላይ ከሆነ ኦኬ መጀመሪያው በዚህ ሳይድ ጽፈሽ ተጻፍሽለት ወንዲ በጭቅጭቅ አይደለም አልሰራህም እንዴ አላረክም ሳይሆን ኦ ፕሮጀክት እዚህ ቀን ምን ደረስክ ምን ያረክ ነው አላማህን ሰው ልጁ ራሱ ይነግርሻል በዚህ ጊዜ መጨረ እስቲ ምን አደረክ አሳየኝ ባይገባንም ማንበብ እንኳን ባንችል ኢንቮልቭ ማረጋችን ወይ ደሞ አስተማሪ ዛሬ ሆምወርክ አልሰጠችኝም ካልሽ እስቲ ቆይ ኢሜል አረጋታለሁ ባታረጊም እንኳን ልጅሽን ኢሜል እንደዚህ ካልሽ እናቴ ኢሜል ታረጋለሽ ብሎ ልጁ ይስተካከላል ማለት ነው። ይሄ ነው ብዙ ትምህርት ቤቶች ላይቭ የሆነ ግሬድ ቡክ አላቸው ሶ በሳብ ኤቭሪዴ ያር ማይሰልፍ በሳምንት አንዴ ቼክ አርገሽ በጮህት አይደለም አሁን ብዙ አስተማሪ አንዳንዴ አስተማሪም ረስቶ ላይ ያረግ ይችላልና እንደዛ አይነት ነገር እንዳይኖር በቃ በትግስትና በትክክለኛ ከልጆች ያደጉ ሲሄዱ አዳልት የሆኑ የሚሄዱበት ኮሙኒኬሽንም ማስተማር አለብን እንዴት ከወላጅ ጋር ማውራት እንዳለብን ሁሌ መትጮህ ይቆነ ሁሌ you know እነሱ እንተንዲ ስለማታረግ ነው ካልሽው ልጁ welcome ከማረግ ይልቅ ዴሞራላይዝድ የሆነ መንፈሱን እየሰበርሽ ትሄጃለሽ ማለት ነው። በጣም መጠንቀቅ አለብን። እስቲ ረፍት ወስደን ስንመለስ ስፔሻል ኤጁኬሽኗን እናካታለን። እስቲ ረፍት ወስደን እንመለሳለን። ተመልካቾቻችን እንግዲህ ከረፍት ቆይታችን ተመልሰናል። በሄል ወደ ሃየር ኤጁኬሽን ወደ ኮሌጅ እንዴት አርገን ነው ልጆቻችን እናዘጋጀው ወደሚለው ሐሳብ ከመግባቴ በፊት ቅድም ትንሽ ልነካስብ ነው ስፔሻል ኤጁኬሽን የምትለውን ነገር እስቲ አጠራ አርገሽ you know እንዴት ወላጆች ይሄንን you know ደከመ ሲሉ ምንድነው ብለው ከሚያስቧቸው ነገሮች አንዱ ይሄ ሊሆን ይችላል እና እስቲ እንዴት ስለዛ ትንሽ ብትነግሪን ነካ ብታደርግልኝ ስለሱ ያለሽን አመለካከት ብትሰጪን። እሺ ስፔሻል ኤጁኬሽን እዚህ ሀገር በጣም ለተማሪ IEP ባላ ኢንዲቪጁዋል ኤጁኬሽናል ፕሮግራም ማለት ነውና ልጅሽን በአጥንተው ወይ ምንን ያስፈልጋል ብለው ለሱ ለብቻው የተዘጋጀ እንትና ፕሮግራም ያወጣሉ ማለት ነው። ብዙ ጊዜ ስፔሻል ኤጁኬሽን ኦር ለርኒንግ ዲሲቢሊቲ ኦር ኢዲ የተለያየ ስሞች አሏቸውና እንደ ኔጌቲቭ ነው የሚታዩት። ግን አሁን ትልቅ ኤግዛምፕል ሊስትሽ ብል ሁሉም ሰው ይረዳዋል ብዬ ማስበው እኔ አሁን ካንቺ ጋር ሳወራ መነጽር አራለግ ማኒ ግን መነጽር አርጋለች። አሁን እኔ እናሷን እኔ እሷ መነጽር ወስጄ በቃ እኔ ካንቺ ጋር እንድናወራ እንድታይብል ማኒ ማንበብ አትችልም ካለ መነጽሯ እንግዲህ ምን ያህል እንትን ሰው ያንን ወስደሽ እኩል ተማሩ ማለት ነው መነጽሯን ሳሰጫት ማለት ነው። ያ ፌር አይደለም አይደል? ማንንም እኛም ልጆቻችን ማያይ ከሆነ ወዲያው መነጽር እንገዛለን። ለሱ ልክ እንደምን ተጋው አይነው ደከመ ወይም ይሄን አይነት ሳይት አለው ሲባል መነጽር እንደምን just like that ልጅሽ በሬጉላር 25 ተማሪ ጋር ቁጭ ብሎ መማር ካልቻለ ብዙ ዲስትራክት የሚያደርገው ነገር ካለ ወይም ቢፈጥን ከሆነ አስተማሪው እሱ ግን ሁለት የሶስት የተደገምለት ነው ሚገባው የሚል አይነት you know ምታዩ ነገር ካለ ወይም ቤቱ ሲያጠናት ያዋልሽ ትምርት ቤትም ይሁሉ አድርጎ በትምርቱ ጥሩ ውጤት የማያመጣ ከሆነ እዚህ ሀገር ሬኮመንድ እንትን መጠየቅ ትችያለሽ። ልጄን እስቲ ፈትኖልኝ ችግር አለ ወይ ብለሽ ማድረክ ትችያለሽ። ከዛ አንድ ሰውች አይደለም ወይም እኔ አስተማሪ ወቃ ስላን ወደደችው ስፔሻል ኤጁኬሽን ይግባ አይደለም እኔ ፐርሰናሊ ልጄን መጀመሪያ ልጄ ማለት ነው ትምህርት ቤት በጣም በሚያስቸግር ፈቃ የማያየው ነገር አስተማሪ አስጨንዲ ሲሉኝ ኦኬ ቴስት አድርጉት አልኳቸው። ስፔሻል ኤጁኬሽን ያስፈልገዋል ወይ ለምንድን ነው እንደሌላ ተማሪ ቁጭ ብሎ የማይገባው ነገር አለ ወይ ብዬ ጠየኳቸው። ስኩል ካውንስለር ሳይኮሎጂስት የትምህርት ቤቱ ዶክተሮች በሳይኮሎጂስት ያገኙ አስተማሪ ስፔሻል ኤጁኬሽን ቲቸር ተሰብስበው ቁጭ ብለው ልጄን ምንድነው የሚያስፈልገው ምንድነው ድክመቱ ምንድነው ብለው ያጠኑታል ማለት ነው። ከዛ በኋላ አይተው አይ ይሄ ልጅ
የሚያስፈልገው ነገር የሶሻል ኢሹ ነው እንጂ ምንም ሌላ ሰፖርት አያስፈልገውም ይሉ ይችላሉ። አይ ይሄ ልጅ ስሞለር ክላስ ቢሆን ቤነፊት ያገኛል ወይ ደግሞ ዩ ነው የአንድ ክላስ ዩ ነው ብቻ ሁሉም ከሬጉላር ተማሪ ጋር ይማርና ሂሳብ ጋር ከሆነ ሂሳብ ግን ቲም ታቲ ሆነ ክላስ ወይ ሁለት አስተማሪ ያለበት ክፍል ውስጥ ቢገባ ሰፖርት ያገኛል ገባሽ ብሎ ያረጉት ይችላል። የተለያየ አይነት ዩ ነው መነጽር የተለያየ አይነት እንደሆነ የቅርብ የሩቅ ዩ ነው የተለያየ አይነት እንዳለው ለልጅሽ የተለያየ አውቃታቸው በዚህ እንትን ያለ ሰው ያማማር ዘዳቸው ሌላ ስለሆነ አጥንተው ይነግሩሻል መጥፎ ነገር አይደለም ለክ መንጽር ሲታዘዝ መጥፎ ነገር እንዳልሆነ ስፔሻል ኤጁኬሽንም መጥፎ ነገር አይደለም እና ወደዛ ማየቱ ልጅሽ ከየመጀመሪያው ልጅሽ ከሁለተኛው ልጅሽ ከሶስተኛው ልጅ ለየት ማለቱ ሰነፍ ስለሆነ ወይ የማይገባው ስለሆነ ሳይሆን he's special he's different እና እሱን እንዴት አርጌ ልርዳው የሚለውን አንቺም እንድታይው አሁን እኔ በረከትን ወይ መጀመሪያ ልጅ እንደዛ ማረጌ ብዙ ነገር ተቀመን ቤት ውስጥ ብዙ እናወራለን ዲብ እናረግ አሁን ያደገ ሲመጣ የሚተው ነገር ነው ወይ ብለን አየንና ምነው ጥሩነቱ ምንም ሰርቪስ አላስፈልገውም አሁን ይሄ ነው አራተኛ ክፍል ጥሩ ይማራል ያለው ግን ሁለተኛ ክፍል ይያለ ብዙ ያስፈሩ ነገሮች እንዲብ ይሆን ያለባቸው ነገሮች ነበሩ ተጠቀምንበት ምክንያቱም እኔ ስፔሻል ኤጁኬሽን ስለማቅ ጥቅም እንጂ ጉዳት እንደሌለው ስላወቅኩኝ ወደዛ አርገን ለነጠቀምበት ቻለን አዎ ይሄ እንግዲህ ልጆችን ከማስተዋል ጋር የመጣ ነገር ነው ማለት ነው እና ይሄ ሙሉ ሪሶርስ እንኳን አቬለብል ባቅራቢያ ሊኖር ባይችልም ልጆቻችን ካወቅናቸው ግን እርዳታ እንደሚያስፈልጋቸው አውቀን ሞራላቸውን ሳንጎዳ መከታተል እንችላለን ነው ዋና ሐሳቡ ወደ ኮሌጅ እንምጣ እስቲ ወደ በተለይ ልጆቻችንን ወደ ኮሌጅ ቅድም መጀመሪያ መግባችን ላይ ተናገርኩት ምንድነው ዓለም በጣም እየተቀየረች ነው በጣም ኮምፓሬቲቭ ግሎባል የሆነ ከሁሉም አገር በጣም ዓለም እያነሰች ነው በቴክኖሎጂ ምክንያት እና ልጆቻችንን እዛ ቦታ ለማድረስ ዝም ብሎ ሃይ ስኩል በቃው ጨረሱ ልጅ ኤ ያመጣል አለቀ የፈለገበት ኮሌጅ ይገባል ብሎ ቋንቋ የለም በተለይ እዚህ ሀገር ማለት ነው አምሹር ሀገራችን ቢሆን ሰው ማኒስቲ ከመቼ ጀምሮ ነው ልጆች ወላጆች ልጆቻቸውን ለኮሌጅ እንዲዘጋጁ መሰናዳት ያለባቸው ምን ምን ማሰብ አለባቸው የሚሉትን ነገሮች ብትነግሪኝ ጥሩ ጥያቄ ነው ሙያዬም ይሄ ነው እንግዲህ እኔ ሃይ ስኩል ነው ማስተምረው አዝ አ ካውንስለር ማለት ነው እና ልጆችን ለኮሌጅ ነው ማዘጋጀው that's our job እና ፋውንዴሽኑ መሰረቱ ከሚድል ስኩል ቢሆን በጣም ጥሩ ነው አይ ሚን ቢቻል ከኤሌመንተሪ ስኩል 5th grade የሚያመጡት የማት ውጤት ማተርስ ያረጋል ለሚድል ስኩል ኮስ አምስተኛ ክፍል ልጅ የሚያመጣው ውጤት ኮሌጅ ላይ ለመዘጋጀት ይረዳል ነው የምትይኝ የተያዘ ነው ሁሉ ነገር የተያዘ ነው እና ለምሳሌ አምስተኛ ክፍል ያለ ልጅ ኤስኦኤሉን በ600 ቢያመጣ ማለት ነው ሰባተኛ ክፍል ሲገባ ፕሪ አልጀብራ ይገባል ማለት ነው ወይም አልጀብራ ይገባል ማለት ነው ፈተናውን ተፈትኖ አልጀብራ ሲወስድ ጂኦሜትሪ ይወስዳል ማለት ነው ስምንተኛ ክፍል ሶ ሃይ ስኩል እስከ መግባቱ በፊት አንዳንድ ልጆች ብልጥ ከሆኑ አልጀብራቱ ሳመር ላይ ይወስዳሉ ማለት ነው ሶ ሲመጡ ሃይ ስኩል ካልኩለስ ላይ ናቸው ማለት ነው ከዛ በኋላ ያለው እንግዲህ የኮሌጅ ክሬዲት ክላስ ነው የሚወስዱት ማለት ነው። እነዚህ 5 እና 6 ወይም 7 ማት ክላስ ያላቸው ልጆች ሳይንሱንም እንደዛው ጎበዝ ናቸው ሌላውንም ትምህርት ጎበዝ ናቸው። ከነሱ ጋር ነው የሚወዳደሩት ሌሎቹ ልጆቻችን። አንዳንዶቹ ቀጥታ 9ኛ ክፍል ሲገቡ አልጀብራ 1 ገና ይጀምራሉ ማለት ነው። ሲጨርሱ አንዳንዶቹ በአልጀብራ 2 ነው የሚጨርሱት ስታንዳርድ ዲፕሎማ ከሆነ አድቫንስ ዲፕሎማ ከሆነ ፕሪካልኩ ይወስዳሉ ማለት ነው። እዛ ላይ ቆማልና አፕሊኬሽን አፕላይ በሚያደርጉበት ጊዜ ጂፒያቸውም ሃይ ይሁን ስትሬት ኤ ያመጡ ወደ ኮሌጅ ማለት ነው እሺ ኮሌጅ አፕላይ በሚያደርጉበት ጊዜ ያለው ኮምፓሪዝን ሲመረጡ ማለት ነው እዛ እንትኖቹ ካውንስለሮቹ ሲያዩ አፕሊኬሽኑን ሪቪው ሲያደርጉ ትራንስክሪፕት ይያዩ እነዚህ 7 እና 6 ማት ያላቸው ልጆች በየሳመሩ እየወሰዱ ስንትና ስንት የኮሌጅ ክሬዲት ያላቸው ልጆች ናቸው አፕላይ የሚያደርጉት ከነዛ ጋር ነው ኮምፔር የሚያደርጉት ስለዚህ ለምን አልተመረጥንም ብለው የሚጨናነቁት because of that maybe ልጆቹ ሬዲ አይደሉም እና እንትኑ እየበዛ ነው ኮምፒቲሽኑ እየበዛ ነው ስለዚህ ልጆችን በጊዜ ማዘጋጀት በጣም ጥሩ ነው እና ይሄ ማት መውሰዱ ሳይንስ መውሰዱ ወይም ጥናት ማጥናቱ መዘጋጀቱ ከ8ኛ ክፍል ጀምሮ ለኤስኤቲ ፕሬፕ በጣም ነው የሚረዳቸው So ወላጆች አንቺ ጋር አሁን እዚህ ጎበዝ ኤጁኬሽን ሰርቪስስ ን ዩ ኖ ለምትሰሪውም ስራ ማለት ነው ከትምህርት ቤት ውጪ ሲመጡ ምን አይነት ሰርቪስስ ነው የምትሰጫቸው ምን አይነት ጥያቄስ መጠየቅ አለባቸው አንቺን
የሚለውን ብትነግሪን ትንሽ እኔ ማደርገው ምንድነው እሱ ትምርት ቤት ውስጥ ማድረግ ማን ይችላልውን ቢያን አንባብ ነው መሰጠው ለምን ትምርት ቤት ውስጥ እኛ ኢች ካውንስለርስ ወደ 300 ተማሪዎች አሉ ለእያንዳንዱ 2 ሰዓት 3 ሰዓት ጊዜ ወይ በቀን በቀን ምናደርገው ነገር የለም ለማጆሪቲ ማድረግ ምን ይችላልውን ነገር እናደርጋለን ሪኮመንዴሽን እንጽፋለን ብዙ ነገር ነው የምንሰራው ሃይ ስኩል ውስጥ ስለዚህ ያንን ሙያየን ይዤ ማለት ነው ይታየኛል ማአት ተማሪዎች አሉ መግባት ይብችሉ እርዳታውን ቢያገኙ ብዬ ይሄንንም የከፈትኩት ለኛ ኮሚኒቲ ስል ነው በጣም በትንሽ ነው ማስከፍለው it's not that expensive ግን የSAT የSCT ሪሶርስ አለ ኦንላይን ፕራክቲስ የሚያደርጉበት የማትና የክሪቲካል ሪዲንግ ለSAT የሚረዳቸው ፕራክቲስ የሚያደርጉ ለሶስት አመት ኦንላይን ልከፍትላቸው እችላለሁ በዛ ላይ ደግሞ ፕሮፋይላቸውን ማች እንዲያደርጉ ለሚፈልጉት ኮሌጅ ማለት ነው ገና ከ8ኛ ክፍል ወደ 9ኛ ሲመጡ ትራንዚሽን ቱ ፍሮም 8th ግሬድ ቱ 9th ግሬድ አሴስ አድርጌ የነሱን ትምርታቸውን ውጤታቸውን ስኮራቸውን አሴስ አድርጌ የሚፈልጉበት ለመድረስ ምን ምን ማድረግ እንዳለባቸው ፕላን አወጣላቸዋለሁ ጎል አጽፋቸዋለሁኝ ከዛ በአመቱ ሲመጡ የት እንደደረሱ አያለሁኝ ግሬዳቸውን አያለሁኝ ለወላጆች መክራለሁ ገንዘብ የሚያስወጣቸው ከሆነ ቱተር የሚያስፈልጋቸው ከሆነ አስደርጋለሁ ማለት ነው እስከሚጨርሱ ድረስ ከተከታተልኳቸው ልጆች እና የተከታተልኳቸው ልጆች በጣም ሰክሰስፉል ሆነዋል እና ብዙ ኮሚኒቲ ውስጥ ያሉትን ተማሪዎች የኛ ተማሪዎች መርዳት ይችላልው ዩ نو አንዳንዱ ይሄ ግን በዚህ ሀገር በአሜሪካን በጣም የተለመደ ነገር ነው ቅድም እንዳልሽው ከትምርት ቤቱ ውጪ ብዙ የነሱን እድገት ሰፖርት ለማድረግ የነሱን የተሳካ የኮሌጅ ላይፍ እንዲኖራቸው በዛ ሲገቡ ገና ከ11ኛ እና ከ12ኛ ክፍል መጀመር እንደሌለባቸው ነው የምትናገሩ በሄል ባንቺስ በኩል ዩ نو ባስተማሪነት ስትመለከቺ ልዩነቱን ንገሪኝ እስቲ በጣም የተዘጋጁ ተማሪዎች የምታያቸው ወላጆች ለነሱ የሚሰጧቸው ድጋፍና ሌላች ብዙ ድጋፍ ያላገኙ ልጆች የምታዩ ልዩነት ነገር አለ የምትሰጪው ሬኮመንዴሽን አለ በተለይ አንዳንድ ሪሶርስ እንደ ካና አካዳሚ አይነት ነፃ የሆኑ እንደዛ አይነት ሬኮመንድ የምታረጋቸው አሉ? አዎ SAT እና ACT ከGPA ሌላ ኮሌጅ ልጆችን የሚያይበት መዘኛ ፈተና ማለት ነው እና ብዙ ይመስለናል እኛ ልክ 11ኛ ክፍል ሲገቡ አጥንተው በቃ እንዲዘጋጁ ምን አደርግ ይመስላል ብዙ ልክ ማትሪክም ማለት ነው ኢትዮጵያ አዎ ግን አይደለም SAT በጣም ብዙ የእንግሊዘኛው ቮካብለሪዎች አሉት ለSAT ኤግዛም not only SAT እንትንም ብለሽ ኮሌጅ ገብተሽ ወደ ግራድ ስኩል ስትገቢ GRE ተወስጃለሽ ለGRE የምትወስጂው ኤግዛም አለ እዚህ ጋር የተማርሽው SAT እዛ ጋር የሚጠቅምሻል ማለት ነውና ብዙ እዚህ ሀገር ያደጉ ልጆችን በተለይ በዚህ ሲስተም ውስጥ ያሉትን ቮካብለሪያቸው በጣም ሃይ ነው ከኛ ሶሳይቲ ማለት ነው ቤታቸው የሚጠቀሙበት እኛ ግን ካለን ከቋንቋም ልዩነትም ከማለማወቅም ላይኖረን ግን at a young age ቤተሰብ involve ካረገ አሁን የኤሲቲ የተዘጋጁ ቮካብለሪዎች አሉ አይደል የእንግሊዝኛ ቃላቶች ማለት ነው ከባሮች አሁን በጠይቅኝ አንዳንዱንም አናቀው ሊሆን ይችላል ግን እንደ ፋሚሊ አክቲቪቲ አድርገሽ ፋን አክቲቪቲ አድርገሽ ኦኬ በሳምንት አንድ የኤሲቲ ቃል እናጠናለን ዲነር ቴብል ላይ የምትገናኙበት ጊዜ ይሁን ኤኒ ታይም እና እርስ በርስ ኩዊዝ እንድትደራረጉ ማን ይሄንን ቃል ከሳምንት በኋላ አስተዋወሰው እና አሁን ማን እንዳለች ከልጅነታቸው ከአምስተኛ ክፍል ከስድስተኛ ክፍል በእንግዲህ በሳምንት አንድ ብታጠኚ 52 ሳምንት ነው አይደል ባመት ያለው 52 ቃል አወቁ ማለት ነው ከዛ 6 ሲገቡ ሌላ 7 ልጆችሽ እየገነባሽ ትሄጃለሽ ማለት ነው የሂሳቡ ነገር ደሞ ሲመጣ ሴም ቲንግ አልጀብራና አደ ያንግ ኤጅ መውሰድ ከቻሉ ለዚህ ፈተና ይዘጋጃሉ ሌላው በቅርብ ያደረጉት ካን አካዳሚ ያደረገው ምንድን ብዙ ኤሲቲ ስኮሮች ሲታዩ ኤሲቲ ስኮር ጥሩ የሚያመጡት ሀብታሞቹ ናቸው ምክንያቱም አፎርድ ማድረግ ይችላሉ አስተማሪ ቀጥሮ ወይም እንደዚህ አይነት ፕሮግራሞች ገዝተው እንትን ለማለት ማለት ነው እና እነዚህን ሰፖርት ለማድረግ ካን አካዳሚ ቱክ 10 question እና quiz ይሰጣል እና አንቺ ተወስጂና quiz ጥሩ ያጣምጪ አንድ አስተማሪ ደግሞ ያንን እንዴት ትክክል አትስሪ ግሬድ ያረጋግልሽና it's free resources ማለት ነው ግሬድ ያረጋግልሽና ያስረዳሻል ማለት ነው
እና አሁን ማን ያለችው ጎበዝ ትልቅ ሪሶርስ ነው ከተም እኔ አስተማሪ እንኳን ሆኜ ስኩል ሲስተም ውስጥ እንኳን እየሰራው ብዙ ማላቃቸው ፕሮግራሞች አሉ ስኮላርሺፖች አሉ ልጅሽን ደግሞ የራስሽ ልጅ ጋር ሲመጣ ደግሞ ማታዩ ብዙ ፖቴንሻል አለ አንቺ የምትፈልጊው ኒያን ሳይንስ ስለሆነ ወደ ሳይንስ እንዲሆን ይችላል ሜቢ ልጅ ወደ አርት ሊሆን ይችላል ወይ አርት ፖቴንሻል ላይ ታየኝ ይችላል ከማን ጋር መጥቼ ማን ልታሳየኝ ብዙ የምትችለው ነገር አለ ማለት ነውና ከወላጆች ለየት ያለ ማለት ነው ማን እኔ ወላጆች ልዩነት አለው አንቺ ልጆችን የምታናግርበት ስለመጠቅለል ያለ ሐሳቡን አንቺ ስትናገሪና ወላጅ ሲናገር የተለያየ ነገሮች ናቸው እንግዲህ ወላጆች ሁሉን ነገር ሊያቆ አይችሉም እኔ ስራዬ ነው ሙያዬ ነው መከፈልበትም ነው እና በልምድም በማየውም በስተቱንም ጥሩንም መጥፎንም አቃለሁ ኮሌጆች ምን እንደሚፈልጉ አቃለሁ ሁሉ ወላጅ ሊያቂ ይችላል ግን የሚጠይቁት ጥያቄ ተማሪውን የሚጠይቁት ጥያቄ እኔ ስራዬ እንግዲህ ካውንስሊንግ መጠየቅ ነው ዋናው ስራዬ ጥያቄ መጠየቅና ከልጆቹ ኤክስፕሎር እንዲያደርጉ ማድረግ ነው ስለዚህ በጥያቄ ነው ልጆቹን ጠይቄ ጎበዝም ማደርጋቸው ሞቲቬትም ማደርጋቸው እና ያንንም ማድረግ ከቻሉ you know ጥሩ ነው በጣም ማድረግ ካልቻሉ በራሳቸውም አድርገው ሌላም ሰው ቢረዳላቸው እና የሚፈልጉበት ቦታ ልጆቻቸውን ማድረስ you know አይጎዳቸው you know ዋናው የልጆቹን ፕሮፋይል ከኮሌጅ ፕሮፋይል ከሚፈልጉበት ኮሌጅ ፕሮፋይል ጋር ማች ለማድረግ ነው ለምሳሌ አንድ ተማሪ 12ኛ ክፍል ሲደርስ ነው ብራውን መሄድ ፈልጋለሁ ሃርቫርድ መሄድ ፈልጋለሁ ይላሉ እንዴት አርጎ ነው ብራውን መሄደው ፕሮፋይሉን ሳይ ሬዚሜውን ሳይ የልጁን ምንም ማች አረግም ከብራውን ወይ ከሃርቫርድ ጋር ሶ እዛ መግባት አትችልም አለው እድልህን ሞክር ብዬ ረዳዋለሁ ሪኮመንዴሽንም ጽፋለሁኝ ይላካል ግን ሪጀክት ሲደረግና ዲናይ ሲደረግ ማየቱ ራሱ ኢት ሀርትስ ዩ ኖ ስለዚህ ከመጀመሪያ ግን ዝግጅቱ ገና ከስምንት ከዘጠኝ ጀምረው ቢዘጋጁበትና እንዳልሹ አው ተስፋ አለ አሚን ዩ ኖ 30 ሺህ ተማሪ ነው አፕላይ የሚያደርገው ሃርቫርድ ሆነ ሌላም ትልልቅ ትምህርት ቤት ከ30 ሺህ ውስጥ ዩ ሃቭ ቱ ስታንድ አውት አሚን እድል ኖሮት ያን ሁሉ አድርጎም እድል ኖሮት ላይገባ ይችላል ዌት ሊስት መደረግ እንኳን ኢስ አ ቢግ ዲል ናው አክሴፕቱን ታዩ ዌት ሊስት ነው ሲባል በቃ ፕራይድ ይሰጣቸዋል ልጆቹ ደስ ይላቸዋል ግን ስራ አለው ስራው የሚጀምረው ገና ከሚድል ስኩል ነው not in 11th grade or 12th grade በጣም እንግዲህ አጠራጠራ ያልቻ አጠቃላይ ሐሳብ እንደው ይሄን በተውላችሁ ደስ ይለኛል የምትሉት ካለ ደስ ይል እድሉን እስጣችሁ ኦኬ አሁን ማኒ ባለችው ላይ ለመጨመር አንድ እዚህ ሀገር አሁን YMY ከዚህ ፊት ተነጋግራችሁ ዩዝ ሜንተሪንግ ዩዝ ሚባል ግሩፕ አለ ወጣቶች ላይ ያተኮረ ማለት ነው እና እነዚህ ግሩፕ ምንድነው የሚያደርጉት በፕሮፌሽናል ያሉ ልጆችን ወይም አሁን ኮምፒውተር ሳይንስ ዶክተር እና ምን ይሆኑትን ከዩዝ ጋር መምጥተው ያገናኛቸዋል ማለት ነውና ልጆቻችንን እኔም ባማላቀው ፊልድ ቢኖር አሁንኔ ማስተማር ነው ሂሳብ ነው ማቀው ስለ ዶክተር ማቀው የለኝም ስለ ነርስ ማቀው የለኝም ወይ ስለ ዩ ኖ ካውንስሊንግ ብዙ ማላቃቸው ነገሮች አሉ አሁን እንደዚህ አይነት ግሩፕ ውስጥ ልጆቻችንን ኢንቮልቭ እናደርግ እነዚህ ልጆች የማያውቁትን ነገር መማር ይችላሉ ማለት ነው ከዚህ እንደዚህ አይነት ግሩፖች ውስጥ ማለት ነውና ልጆቻችንን በተቻለ መጠን ከኛ ኤክስፒሪየንስ ወጣ እንዲሉ ፖዚቲቭ የሆኑ ግሩፖችን እየፈለግን ብናስገባቸው ኢንካሬጅ ብናረጋቸው ብንመክራቸው ሁሉ ልጅ የራሱ የሆነ ደስቲኒ ያለውና ወደ ደዛ ደስቲኒ እንዲደርስ ወላጅ የሚችለውን ነገር ካደረገ ልጆቹ ያንን መንገድ ይዘው መሄድ ይችላሉ ብዬ አስባለሁ። ኦኬ ማኒስ እኔ ምለው መቼም ወላጆችን በርቱ ነው ምለው ልጆቻችሁን ካይናችሁ ስር እንዳታጠፏቸው እና ከሁሉም ከኮሚኒቲው ከሌላው ከቻይናውም ሆነ ከኤዥያውም ሆነ ከነጩም ጋራ እንዲወዳደሩ ማድረግ መቻል አለብን። እና ልጆች ማንንም ደደብ የለም ሁሉ ልጅ ጎበዝ ነው ግን ሰፖርት ይፈልጋል። ስለዚህ ወላጅ አንደኛ ነው ለሰፖርት ካለ ወላጅ ተማሪዎች ጎበዝ መሆን አይችሉም ወላጆች አንደኛ ናቸው ለሰፖርት ማለት ነው አስተማሪና ካውንስለርስ ምናምን ሁለተኛ ደረጃ ነው ትልቁም ነገር ነው እንግዲህ የተነጋገር ነው በያምናለው እኔም you know ለልጆቼም ለራሴም ወስደውን ብዙ ከናንተ የተማርኩት ነገር አለ እንግዲህ ዋናው እኛንን ማለት ነው ወላጆች ነን ማለት ነው ስለዚህ ከውጭ አክቲቪቲያችን እየቀነስን ለልጆቻችን ያለችን ያቺ 12 አመት ናት አይደለ 12ኛ ክፍል እስኪጨርሱ ድረስና ራሳችንን ለነሱ ከሰጠናቸው ለወደፊት ለሚደርሱት ቦታ ለመረጡት ፊልድ ለመረጡት ሳሊም ይሁን ዶክተርም ይሁን ምንም ይሁን
መደገፍ እስከ ቻለን ድረስ ያ እግዚአብሔር የሰጠንን ኃላፊነት እንወጣለን ማለት ነው ለዓለም እናዘጋጃቸዋለን ማለት ነው እንግዲህ እግዚአብሔርን ወስዳችሁ መጣችሁ ከውቀታችሁ ስላካፈላችሁ በጣም አርግ ያመሰግናችኋለሁ ተመልካቾቻችን እንደዚህ ሪኮመንድ የምናረጋችሁ አንዳንድ ሪሶርሰስ ያው አሁን ዌብሳይታቸውን ሾውን እየጨረስን ለእናንተ እንሰጣለን እንግዲህ እነሱ እንደሞ ተጠቅማችሁ እናንተም ልጆቻችሁን መርዳት ትችላላችሁ ለእናምናለን በሚቀጥለው ሳምንት በሌላ ፕሮግራም እስከምንገናኝ ደና ቆዩልን